ቆራጥ ሀገር ወዳድ ናት ለለበሰችው መለዮ ክብር ያላት ቁጡ ነበልባል ሀገራቸውን ክደው ወገኗን ያጠቁባትን ልክ ያስገባች ልብረንዳና አንስት በሰሜን እዝ 20ኛው ክፍለ ጦር አንደኛው ብርጌድ አንደኛ ሻለቃ አባል የሆነችው ምክትል 10 አለቃ ገበያነሽ ደባልቄ የሺ አለቃውን አዛዥ ኮሎኔል ማርካ የማይረሳ ጀብድ የፈጸመች እንስት ናት ከሃዲው ቡድን እኩይ ድርጊቱን ከመፈጸመው በፊት ነገረ ስራው የገባት ይህቺ ጀግና ሁኔታውን ወደ ኋላ መለስ ብላ ታስታውሰናለች በ24 የተፈጸመው በጣም አስቸጋሪ ሁኔታ ነበር እና በጣም በቃ አለም ይባል ሳይሆን በጣም ጭንቅ ነበር ታፍነን ነበር በጣም ተጨንቀን ነበር ሰናቅ በመኝታችን መቼም ጥላት ነግሮ አይመጣም ራሱ ስራ ነው የሚሰራው እኛም አላሰብንም እንደ ድንገት ነው ተከሰተ እና በጣም የሻለቃችን አመራሩ በመጀመሪያ ወደ ሲቪሎች ጋር ስብሰባ እነሱ ወረዳ አዛዥ አለና ሊቀመንበሩ ጋር ወደ 5 ጊዜ ስብሰባ ሄዷል እና በዛን ሰዓት ስብሰባ ሲሄድ ውስጡን እናቃለኝ ምን እንደሆነ በመጀመሪያው ሻለቃዋን አሳመነ መጀመሪያ ተክስ ነበርና ስልጠና ብሎ ቀየረ በ24 ደግሞ ምንም ችግር የለም ሰላም ነው ያለ መጨረሻችን አበላሽ ማለት ነው ግን እኛ ወታደሮችንን ተስፋ አልቆረጥንም አንቆርጥም ንገም ዛሬም ማለት ነው የዛን ቀን መጀመሪያ ጊዜ 3 ቀን ሙሉ ታፍነን ቆይነው እና በዛን ሰዓት ችግሩ ምንድነው እናስተካክላለን እንፈታለን እያለ መጀመሪያ ወረዳ አስተዳደሩ ጋር ግንኙነት አለው ከሰውየው ጋር ማለት ነው ከኮነረል ሰለሞን ገብረን ዮሐንስ ማለት ነው የኛ የሻለቃችን መሪ ማለት ነው እና በዛን ሰዓት በመጀመሪያው ሽምግልና ነው የመጡት ወረዳ አዛዡ በሁለተኛ ዙር ደግሞ ራሱ ቀስ ሆኖ መጣ እኔ ደግሞ የኮነራል ሰለሞን ገብረ ዮሐንስ አጃቢ ነበርኩት እና እንደዛ አይነት ነበር እኔ ነቀውት ሰውየውን አወቅኩት የካሃዲዎችን እንቅስቃሴ በነቃ አምሯ በጀግንነት ልቧ መከታተል ጀመረች ሁኔታውንም እግር በእግር መቃኘት ጀመረች የኛ ዳቦ ምጋገር ዳቦ በታለና ሁለት ጊዜ እዛ ዳቦ በታሉትን ገሎ ለኛ 5 ኩንታል አመጡ በአንደኛው 5 ኩንታል አመጡ ዱቄት ምግብ አጣነው በላነው እሱን ሰርተን ማለት ነው ተጠቀምነው በሁለተኛ ዙር ምን አረጉ 8 ኩንታል አመጡ 8 ኩንታል ሲያመጡ ይሄ ነገር ውስጡ ከባድ ነው ሰታቁ አትብሉ ተውታልኩትና እዛ ያሉት ኦፕሬተሮች አሉ በቃ መሪ የለንም ኦፕሬተሮች ለኦፕሬተሮች እኛን አድኑ በቃ መንገድ ፈልጓልኩት ለነሱ ነገርኩት 4 ትግሮች አሉ ጭንቅላ ስራ ውስጥ ለውስጥ የሚሰሩት አሉ እነሱንም ጠቁሜ ሁኔታውን ሁሉም ነገር ሁሉምናውን እኔ አንድ ግለሰባ እኔ ቢሞት ምንም ችግር የለም ግን እኔ ፈለኩት ጦሩ እንዲተርፍ ነው ፈለኩት ታፍነናል መንገድ አጣነው 8 ኩንታሉን ሲያመጣ ነቀነው ከዛ ቦቲ በራሳቸው ውሃ መጡ ውሃውን ተጠቅመን ማታ ወጣነው ስንወጣ ልክ እነሱ ምሽቅ ቆፍሮ ሁሉም ነገር ራሳቸውን አዘጋጅቶ መስመሩን ዘግቶ ከዛ እኛ ታፍነን በቃ ምን ሆነን መንገድ አጣነውና ቀጥታ ወደ እነሱ የተዋጋን ገባን ስንገባ የገቡት ገቡ እኔ እሱ አጃቢ ሆኜ እሱን ጥዬ አለድን ብዬ እኔን እንጂ አለኝ ወደት ነው መሄደው አልኩት እንጂ በቃ ራስሽን ህይወትሽን ብቻ አድኒ አለኝ የካሃዲው ኮሎኔል ሀፍረት አሁን ከዚህ ይጀምራል ጀግናዋ ሴት ካሃዲውን ኮሎኔል በደንብ ተከታተለችው ትጥቅ ፈተሽ ይጂብላት የሀገሯ ክብርና የወገኗ ጥቃት አንገበገባት ይሄኔ የሻለቃውን አዛዥ መግቢያ መውጫ ሳጣችው እሱም ፍርሃት አርዶት ሽንት ቤት ተደበቀ ትላለች ተደበቀ ሽንት ቤት ገብቶ ከሽንት ቤት ናውጣ ብዬ አስወጣውት ወጣ ሲወጣ ከወጣ በኋላ ሊሮጥ ተዘጋጀ ከነጋ ያለውን ቦታ ሲያስኩት እሱም ወደ እነሱ ተቀላቀለ ከዛ በቃ እኔ አቀማጣሁት እንደምንም ብዬ ግን ተስፋ አልቆረጥኩም ወላ እሱን ገድዬ ግን በሚሊሻና በልዩ ኃይል ጥት አልሞትም ብዬ በራሴ ላይ ወሰንኩት ቢሞት እኔ በራሴ ይሞታሉ በራሴ በቃ ብዬ ወሰንኩት ከዛ እንደምንም አርጌ ተመለሳስኩ አልኩት ስሮጥ እየተኮስኩት እንደምንም አርጌ አንድ ሁለት ወታደሮች መንገድ ላይ እነሱም ከሰዎች ተንጠባጥበው ይቀሩት ነበርና እነሱን መንገድ አሳስኩት አቋራጭ ላኩት አባሬ ወደ እነሱ ወጣሁት እዛው ያስኩት ሽጉጥንም ይዤ ማይረጉንም አሰልቄ ሁለተኛ ጫማንም አሰልቄ ባዶ ይዤ ባዶ እግር ቀጥታ አዳር ሙሉ ተጉዤ ኤርትራ በጦራና ድንበር ነው የገባሁት በዛው በጦራና ድንበር ገብቼ ለሊት 10 ሰዓት ነው የገባሁት ማለት ነው እና ሰዎች ወደ 8 ሰዓት አካባቢ ገቡ እኔ ደግሞ 10 ሰዓት ገብቼ ያለው አዎ ብቻ የሱን ማርኬ ይዤ ነው የገባሁት
ኮሎኔሉን ከነትጥቅ ማረከችው እንስት በሰዓቱ ሁለት የተለያዩ ስሜትን አስተናገደች። አንድም ጓዶቿን በማጣት ሀዘን ውስጥ ገባች። ሌላ ደግሞ ኮሎኔሉን በመማረኳና የሚገባውን ዋጋ በመስጠቷ ጀግንነት ተሰማት። ውስጤ በጣም ደስ የሚያሰኘኝ ደግሞ ይጄ በመግባቴ እሱን ማርከ ይጄ በመግባቴ ለምን በመረ ደረጃ ያሉትን አስገድዶም በፍላጎትም ወደ ራሳቸው ሲወስዱ ነው የቆዩት። እና እኔ ደግሞ የወሰንኩት አንደኛ እሱን እኔ መንገድም የለም ነበር ታንክ የረግጦ ያለፈበት መንገድ ተከትዬ ጨካኝ ሆኜ ነው እንጂ ማንም ይዞ አይሄድም። ወንድም የራሱ ይደፍራል እንደዚህ ብዬ እኔ አልገምትም። ግን ሁኔታው በጣም በቃ ለምን በራሴ ላይም ወስኜ የፈለገ ነገር ይሁን ብዬ ወስኜ ይዤ ገባሁት። ግን ሁኔታውን በጣም እሱን ይዤ በመግባቴ የሞቱትም አሉ የተጎዱት አሉ ምንም አልመሰለኝም። ወታደር ነውና የትም ያው ግዳጅ ላይ ማንም ይሞታል። ስለዚህ በጣም እኔ እንደግሌ እሱንም ይዤ በመግባቴ የተሰውቱም አሉ እንግዲህ በጣም አዝናለሁ። ታላቅ ጀብዱን የፈጸመችው አንስት ዛሬም ለሌላ ድል ከጓዶቿ ጋር ተሰልፋ ትገኛለች። ለፋና ብሮድካስቲንግ ኮርፖሬት ጥንቅር ኃይለ ሚካኤል ደቢሳ ነኝ መቀለ።